Frehiwot Kelkilew ባላለው ስራዬ እንግዲህ ያው ትወና ነው ትወና በጣም ቆንጆ ነገር ነው ደስ ይላል ያዝናናል ያው እኛንም ከማዝናናቱ በላይ ሰውንም ያዝናና ያሳቀ ያስተምራል ላንዲት ሀገር ከሀገር መሪው ቀጥሎ የጥበብ ሙያተኛው ህዝቡን ይመረዋል ብዬ አስባለሁ ምክንያቱም ተሰሚነት አለው የጥበብ ባለሙያ ተሰሚነት አለው በዘፈንም ቢመጣ በቲያትርም ቢመጣ በድራማዎችም ቢመጣ በቀልድም ቢመጣ አስተማሪና አዝናኝ የሆኑ ነገሮችን ይዞ ከመጣ የመሰማት እድል ስላለው ማንኛውም ነገር ከመንግስት ቀጥሎ በጥበበኛ ሰው ሲተላለፍ ዋጋ አለው ብዬ አስባለሁ ምን ያህል ለዚህ ጥራል አንዳንዴ እድሉን ስላገኙ ወደ መድረክ የመጡ እንግዲህ ወደፊት የመጡ አሉ ግን ጥበቡ በጣም በእውቀቱ ምን ያላቸው ተሸፍኗል የሚሉ አሉ። አንቺ በሙያ ውስጥ ስላለሽ ተስማሚያለሽ በዚህ እድልና አጋጣሚውን ያገኙና እውቀቱ ክህሎቱ ያላቸው እድልና አጋጣሚውን ባላገኙት መካከል የተፈጠረ ነገር አለ ብለሽ ታምኛለሽ? ይሄ ግልጽ ነው ማለት እኔ ሙያ ውስጥ ስላለው ብቻ ሳይሆን እንግዲህ ሙያ ውስጥ የሌለ ሰው ድረስ ደርሷል ይሄ ጉዳይ። ይሄ ግልጽ ነው። እድልና አጋጣሚ አግኝቶ መውጣት ራሱን የቻለ አንድ ርዕስ ነው። ትልቅ ችሎታና ትልቅ ተሰጦ ያላቸው ሰዎች ደግሞ ሁኔታዎችን ባለማግኘት በየቤታቸው ተደብቀው ስራቸውን ትራሳቸው ስራቸው የተቀመጡ በጣም ብዙ ሰዎች አሉ። እኔ ያስማማኛል ይሄ ሐሳብና እነዚህ ሰዎችን በተቻለ አቅም እንግዲህ ማውጣት ብንችል ከፊት ያላችሁ ሰዎች ከኋላ ያሉ ሰዎችን እጅ ለእጅ ተያይዘን ብንወጣ ብዬ እላለሁ። ይግልጽ ነው አንጥሮ የማውጣቱስ ነገር አለ። ብዙ ጊዜ እንግዲህ ከሚነገረው ነገር መካከል እንግዲህ ነገር የጸጋይና ጋሻባተ መኩሪያ አደረጉ ሲባል ምን ሰማው ነገር አለ። ጋሻባተ የኦቴሎ ቲያትር ሊያዘጋጅ ሲል ካራክተሩን ፍለጋ መንገድ ላይ ሁሉ ይወጣ ነበርና በዛ አጋጣሚ ነው አበበ ባልቻ የጠበቃ ቦርሳውን ይዞ ሲሄድ አግኝቶ ወደ መድረክ እንዲሰራ ፈጽሞ ያላሰበውን ሰው ነው ይዞ ወደ መድረክ ያመጣው ይላሉና ያን ያህል ባዘጋጆቹ ትጋት አለ። እንደው እንደሌላ ምሳሌ ብናነሳ ነፍሷን ይማርና ሰብለ ባንድ ወቅት ቆይታ ስናደርግ ያሮጊት ነጠላ ይዘውልኝ ነው የሚመጡት ከካራክተሩ ጋር በቃ ሁሉ ጊዜ አንድ አይነት ካራክተር መስራት እንድንሰራ ነው ስትል ነበረ። ለአከም በተመሳሳይ ከስክሪፕቱ ጋር ጋቢና ከዘራ ይዘውልኝ ይመጣሉ። መኮንላከ መኮንላከና ያዘጋጆቹን ሚናም አንድ ላይ ሞያ ውስጥ ስላለሽ ከነሱ ሚና ጋር እንዴት ነው ትጋቱ? አንቺ ከምትሰሪያቸው ካራክተሮች የተለያየ ካራክተር ይመጣልሻል? በደንብ ያለሽን አቅም ለማውጣት ወይስ ከዚህ ቀደም በሰራሽው ላይ ሌላ ትንሽ ለውጥ አድርጎ የመስራቱ ነገር ነው? እስከዛሬ ከሰራሻቸው መካከል ያስታውሽን የነበረው ካራክተሩ እንትና ያንቺን ጥራት የሚጠይቁ ምን ያህል ነበር? እንግዲህ አው ለከነሻው ነው የነሳሽው ሐሳብ በአብዛኛው የሚታየ ነገር ነው። ምንድነው አሁን እኔ ከራሴ ጋር ከገጠመኝ ነገር ጋር ሳወራ ብዙ ጊዜ ኃይለኛ ሴት ቁጡ ሴት በቃ በጣም ኃይለኛ ሴት ነገር ምናምን ነው የሚሰጠኝ የሚመጣልኝ ካራክተር ማለት ነው። እና እንደገና ደግሞ መለከት ላይ አንድ ጊዜ ሰርቻለሁኝ የቡና ቤት አሻሻጭ ሴቶችን ሆኜ ዳርሜለሽ ተወዛዋዣን ካወቃቸዋት እሷ ቦስ ነች የቡና ቤቱ እኛ ደግሞ አሻሻጭ ምናምን ሆነን ሰርተናል። እና አንዴ የነገና ልልድም የሚል ስራ አይታችሁት ከሆነ እዛ ላይ ለኦዲሽን ሄድኩኝ ማለት ነው። ከዛ ኦዲሽኑ ብዙም የሚያስጨንቅ አልነበረም እና አብርሃም ምናምን ቁጭ ብለው ትገቢያለሽ ቁጭ ትያለሽ እንዴ ንሽ ምናምን ትባያለሽ እሺ ስምሽ ታወሪያለሽ በቃ ስምሽ ኖርማል ወሬ ነው የምታወሪው እና በቃ ከዛ በቃ እሺ እንደውልልሻለን ትባያለሽ አንቺ ገና ለገና ይጠይቁኛል ምናምን እየተጠብቂ ደስ የሚል ኦዲሽን ነበራቸው። እና ልክ እኔ እንዲወጣሁኝ ምን አልኩኝ ለጓደኞቼ እኔ እርግጠኛ ነኝ እዚህ ስራ ላይ የሚሰጠኝ ታሪኩ በጣም የድሮ ታሪክ ነው በዛን ሰዓት ኮማሪ የሚባሉ ናቸው ያሉት የቡና ቤት ሴቶች አይደሉም ኮማሪ ነው የሚያደርጉኝ ብዬ ሄድኩ ማለት ነው ወደ ጓደኞቼ ጋር። ከዛ ተጠራሁኝ አልፈሻል ተብዬ። ከዛ ስጠራ አልጣሽ የምትባል ጠላሻጭ ሴት ይሆን ይችላል እንዴ? ከምትጠላሽ እንደዛሽ ሲያወሩሽ የሰጠሽው ምላሽ ለዛ የሚጋባ ለምንም ከዛ ጋር የሚያገናኘው ነገር የለም። ግን እኔ ብዙ ጊዜ ድምጼን ይሰሙና የሆነ ሻከር ወፈር ነገር ይላል ድምጼ ነገርና ያንን ያውና ብዙ ጊዜ እንደዚህ ከቡና ቤት ሴቶች ነገር ጋር ያገናኙኛል ወይ የቡና ቤት ባለቤት አይነት ወይ አሻሻጮቹ ይሁን እንደዚህ ነገር ነው ማለት ገና ድምጼን እንዲህ ብዬ ስል
ተያዩ በቃ ይሆነ አሻሻጭ አለች አልኩኝ እኔ በቃ አልኩኝ አልኩኝ ከዛ አልጣሽ የምትባል የጠላቢት ኮማሪት ናት በዛ ሰዓት ግን ሚና ያላት ናት ወጣቶችን ቤቷ እየሰበሰበች እንደ ብራንድ ድጋፌ ነበር ዋናው ካራክተሩ እየሰበሰበች እዛ ሚስተር ምታቀበል ምናምን ወጣቶችን ምትጠብቅ ማለት ነገር ናት እሷ ከዛ እሷ ሴት እየተሰጠችኝና በጣም ይገርመኝ ነበርና ወንድም ያቆብ ላይትሽ ከሆነ የቡና ቤት ሰራተኛ አድርጎ ነው ያሰረም ልክ ስጠራ ቡና ቤት ሰራተኛ ከዛ በኋላ ግን አልቀበልም አልኩኝ እኔ የቡና ቤት ነገር አልቀበልም አልኩኝ ከዛ ሲመጣልኝ ነገር እንደ ሹገር ማሚ አይነት ነገሮችን ከዛ እሱንም እኔ በቃ አይ እኔ እንደዚህ አይነት ካራክተርስ መውጣት ነው የምፈልገው ከዛ ምክንያቱም እኔ ብዙ ነገር መስራት እችላለሁ በቃ ብዙ ነገር ሁሌ ኃይለኛ ሴት እንደገና ደግሞ እናትም ሲያረጋግኝ ዘመናዊ እናት አድርጉኝ እና እኔ በሰብለ ደግሞ በጣም እናደድ ነበር ለምንድን ነው ከድሚያችን ጋር የሚሆን ነገር ለምንድን ነው አይሰጠን ለምንድን ነው በጣም እናደድ በሰብለና እኔ በጣም ነው ማዝነው ራሷ ነው ናሳት ሰራ ነው ሞተችው ሳ በድሚያው የሚገባት ነገር ማለት ነው ስለዚህ ለምን ባለን ነገር ነው ዘመናዊነት መሆን እንችላለን እኮ የተማርን ሴቶችን መሆን እንችላለን እና እንደዚህ እንደዚህ አይነት ካራክተር ብሰጡኝ ደስ ይለኛል ላለው ግን አንዴ ሰው አንቺ አዝነሽ ሰርተሽ ከተዋጣልሽና ከተጨበጨበልሽ እያንዳንዱ ጻፊ ሲጽፋት ያችን ሴት ሁሉ ጊዜ ለቅሶ ነው የሚፈልግላት ጻፊው በአጠቃላይ ለቅሶ ላይ የሚመጥባት በቃ የሚለቀስ ነገር ላይ ነው ለምን እዚህ ጋር ከሳቀች እዛ ጋር ማልቀስ እዛ ጋር ምን ማለት ታይፕ ካስት ሆነሽ እንድትቀሪ የማረግ ተጽዕኖ የበፍጠር ነገር አለ እና ብዙ ጊዜ ሲደርሰኝ ነው ኃይለኛ ሴት ነው የሚደርሰኝ ኃይለኛ ሴት አሁን የማማ ቤት ካየሽ ዩቲዩብ ላይ አለን 70 ዩቲዩብ ላይ ማማ ቤት የሚል እዛ ላይ በጣም ሻሽ የምትባል ካራክተር ነች ኃይለኛ ሴት ባሏን የምትቀጠቀጥ የምታንቀጠቀጥ ናት በቃ እንደገጣሚ ሆኖ ስመጣ አሁን የኛ ላይ ራሱ እንትናት ኃይለኛ ሴት ናት ቁጡ ናት ነገሮችን በተአምር እሷ ያለችው ነገር ካልሆነ በስተቀር ምንም ነገር በሰው ሐሳብ አትስማማም እንደዚህ ያስቀምጣቻችን እቃ ልጆቿ ዞር እንዲያርጉት አትፈልግም እንደዛችሁ በቃ ጧት ስትወጣያችሁ ነገር እንደዛው ሆኖ ስትመጣ እንድታገኙ ነው የምትፈልገው አሁን ይሄ ትንሽ ከኃይለኛ ሴት እና ከጫዋ ሴት ለየት የሚያደርገው ምንድነው ኮስታራለች ስትሪክት ነች የሆነ የራሷ መመሪያ አላት በቃ የተወሰነ ደረጃ ተመራለች ትምርቷል በጣም የተማረች ሴት አይደለችም በዛው ልክ ግን ቤተሰቧን የምታስተዳድርበት የራሷ ነገር አላት ማንንም አትሰማም ኢቭን ባሏንም አትሰማም በቃ ልጆቼ በዚህ መንገድ መሄድ አለባቸው ብላ አለች በቃ ቆንጅት ከዛ ውጪ ማንንም ሰው ያንን ነገር ብሬክ እንዳያርግባት አትፈልግም በቃ እንደዚህ አይነት ነገሮች አሉና ልክ ነው እኔ በጣም ለየት ያለ ነገር የገጠመኝ ምንድነው ቆራኛዬ ላይ ነው ቆራኛዬ ላይ የተሰጠችኝ ካራክተር ንግስት ዘውዲቱ ናት ንግስት ዘውዲቱ በጣም የምትገርም ንግስት ነች በቃ የምትገርም ናት ከአንቺ ከንግስቶች አሁን የምትጠብቂው ነገር አለ ንግስት ነው በቃ ንግስት ከሌ ምናምን ሲባል ያው የራሱ የንግስቱ አጀባ ለማት ነገር እሷ ይሄንን የምትፈልግ አይነት አይደለች ያው ብዙ ቦታ ላይ አወርቻለሁ እኔም ባላወራ ብዙ ተነግሮላታል ንግስት ዘውዲቱ ማለት ራሷን ነጥላ የማታወጣ ራሷን ከሌሎች እበልጣለሁ ብላ የማታስብ ከቤቷ አገልጋዮች ሉሉዎች ጋር አብራ ማዕድ የምትበላ ለሷ የተዘጋጀላት ቦታ ላይ ሄዳ የማትቆርስ ዙፋኗ ላይ ከዙፋኗ ወንበር ወርዳ ግን እዛው ዙፋኑ ላይ ቁጭ ብላ አገልጋዮቿ ጸጉሯን እንዲሰራት የምታደርግ በቃ ምንም ነገር አጠገቧ በዙሪያዋ ካሉ ሰዎች ውጪ ተነጥላ መታየት የማትፈልግ ንግስናን ከፍታን የማትፈልግ ዝቅ ካለው ማህበረሰብ ጋር አብላ መብላት መጠጣት የነሱን ለቅሶ ማልቀስ የነሱን ችግር ማዳመጥ ምናምን እና ስትናገር እርግጥ ያለች እና እኔ ሲሰጠኝ ካራክተሩ እንዴት ብዬ ነው መረጋው አልኩኝ ምን ያህል ተጽዕኖ እንዳደረገብኝ ያ ነገር ቀስ ብላ የምታወራው አረማመዷ አካሄዷ ሁሉ ነገር እና እንዴት ከየት ነው የማመጣው እንዴት ነው የምረጋው አልኩኝ በቃ እንዴት ነው የምረጋው እና በጣም ነው እንትን ብዬ ያነበብኳት ነገር እችላለሁ እንግዲህ እግዚአብሔር ይመስገን የተወሰነ ረግቼ አመጣሁት ይመስለኛል እና ካራክተር ላይ ይመስለው በጣም አዎ በቃ እኔ አሁን ታይፕ ካራክተር እንትን ማለት ምንድነው በቃ ሰው በተለያየ ነገር ሊሞክርሽ ይገባል ያክተር እኮ ማለት እኮ የተለያየ ነገር ሆነሽ እኮ ማህበረሰቡን ማሳመን ነው አይደል እንዴ ትልቅ ሆነሽ እንኳን ህፃን ሆነሽ እኮ ማሳመን አሁን እንደዚህ ወጣት ሆነሽ ትልቅ ሰው ሆነሽ ማሳመን ነው በቃ ነገሮችን በደንብ አድርጎ ማሳመን ስራ መስራት ነው ስለዚህ ወደ ዳይሬክተሮቻችን ስንመጣ እንዳልኩሽ ነው ባየሽ ነገር ላይ የሚጽፈው ሰው ይበዛል በፐርሰንት ስታወጩ ባየሽ ነገር ላይ የሚጽፈሽ ሰው ይበዛል አንዳንዱ ደግሞ ቆይ እስኪ ትንሽ ነገር ካገኘውበት
እኔ አመጣታለሁ ወደ ምፈልገው ነገር ብሎ ደሞ ግዜ ወስዶ ታግሎ እሱም ይፈልገው ቦታ ላይ የሚያመጣሽና አንቺ ራስዎ አለኝ በደሽማት ትችሉታ አውጥቶ የሚያሳይሽ ሰው ነው የሚያስረክብሽ ደሞ አዘጋጅቻለሁ ለምሳሌ እንደነዚህ ነው እንደ ዳግማይ ፈይሳ በጣም ወዳቸው አዘጋጆች ለክ አዘጋጅተውሻል እነሱ ላይ እንዲ ራስን ችዬ ሰፋ ያለ ዳያል ባይኖረኝም ሙሉ ስራው ላይ ግን ሲያዘጋጁ አብሬ ተዘጋጅቻለሁ የቴድሮ ስራይ ላይ ቃቂው ላይ ተገናኝተናል እና በጣም በቃ እኔ እነሱ ነው በሙሉ ስራ ባገኛቸው ራስ ምን ይወጥ ነው ለዳግም አይደው አዎ ጌትነት ነው የፈጠረኝ በጥበቡ አለ እኔ የሌለኝ አቅም እሱ አይቶ ጌትነት ነው የፈጠረኝ ይሆነ ነገር ስትሞክሪ እንኳን አንቺ በቃ ይሄ ነገር በምንም ተአምር ካንቺ ጋር አይሄድም ለምንሽ ወይ አይሄድም ነገር ከሆነ አይሄድም በዚህ ጉዳይ እንዳትለፊ ይሄን ነገር ተተውና እስኪ በዚህኛው ግጭ ኢቭን ፍንጭ የመስጠት ናቸው ነገር በቃ አንቺ የሌለሽን ነገር እነሱ ግን እንግዲህ አንቺ ላይ ባልነካ ማንነትሽን ነው አለኝ ብለሽ አላመንሽውና አንቺ አይተውሽ እንዲ ነገር አለሽ በቃ ብለ ፍንጭ ሰጥሽ እንድታወጪ ያረምሻል ያንን ነገርና እኔ እነሱ ሲያዘጋጁ የኦነቴ ጥፍን ከፍተው በቃ ማየውና እኔ አሁንም በሁለቱ ትንሽ እንደ ምን ልበለሽ እንደዚህ ነካር ጎኝ እንዳለፈው ነው መቆጥረው ሁለቱ ግን በደንብ በነሱ በጥሩ ስራ አሪ በነሱ እንደገና ብቃኝ በጣም ታውቃለኝና እንደነሱ እንደነሱ እንታውን አዘጋጆቻለሁ ይልሽ ነገር አጥቶ የሚያስቀው በቃ ምጮ ሰው ግን ተካሷል ቻለ እንትን ላይ እንደዚህ ብለ ይሰራቸው እሷን አምጣት ድርግም ምን ነው ለምሳሌ አሁን 100 ሜትር ከሰባ ከተጻፈች ሜትር ከሰባዋን ለማግኘት ግድያ ማንንም አይጋደልም በዚህ ዘመን ሜትር ከ50 ካለች አምጣት በቃ የሆነ ነገር እናርጋታል እንትበልሽ ወይ በሂል ጫማት ይያለሽ ምን አምጣት ባዛኝ እንደዛ ነው የሚሸፋፈል ነገር አለ ማለት የሆነ በትክክል የሙያውንም ሙያተኛውንም ያለ ለፈለግም ነገር አለ ማለት ከጎናቸው ከአካባቢያቸው ያለውን ሰው ሙያ ውስጥ ባይኖርም ያንን ሰው አንተም የማስገባት ነገር አለ ባዛኝው ስታይ ማለት ነው ስለዚህ ሙያተኛውን ወደሚፈልግበት ነገር ለማምጣት እርግጥ ነው አዘጋጆቹ ከፍተኛ ኃላፊነት አለባቸው ጻፎቹም እንደዛው አዎ የሁሉም እንግዲህ የጋራ ስራ ነው አይደለም አዎ ለምን ነው ለኛ ገር መድረክ ላይ ቆንጆና ቀይ ሴቶች መሪቷን የሚሆኑት ገና ሲጽፉ ነው ነገር የሚበላሽው ገና ታሪኩ ሲሆን ምክንያቱም አይተሽ ከሆነ ብዙ ጊዜ እንደውም አሁን የቅርብ ጊዜ ፋሽን ነው የሚመጣ ነገር ቤት እንኳን ሰማይ ፊልም ላይ እዚህ ሀገር ነው እንግዲህ ቤት ብለሽ አታቂም እኛን የማይመስል ነገር በተአምር የም ታሪኩና ቤቱ ቤት ውስጥ ያለው እቃ ምንም አይገናኝም አንደኛ ጊዜ ማለት ሁሉንም ማለት ሳይሆን እንደዚህ አይነት እና ብዙ ጊዜ ትሽኮነ ፊልም ላይ ትሽኮነ የመድረክም ስራ ላይ ትሽኮነ ማስታወቂያ ላይ ከስንት አንድ ነው አሁን ካልሽው ነገር ነፃ ሆኖ ስራ ሲሰራ የምታየው ይሄንንም በጣም በራሳቸው የሚተማመኑ ሰዎች በሚሰሩት ስራ የሚተማመኑ ሰዎች እነሱ በሰራቸው በጻፏቸው ሰዎች የሚያሰሩት እንጃ ከመቶ 20% እንኳን ይሆናል ብዬ አላስብም እንጃሹ በቃ አይይስ ገበያት እኮ እንታዲያ አራምደናል ብለሽ ታስቢያለሽ እንግዲህ በተለይ ሙያተኛ ነሽ ለማህበረሰቡ ቀድማችሁ የነቃችሁ ተብሎ ነው የታሰበው ለኛ ማህበረሰብ የሚሰጠው ቦታና ግምት ከፍ ያለ ነው በተለያዩ ማህበራዊ ተሳትፎችም ላይ ሌላ ኃላፊነት አለባችሁና በዚህ ላይ የኪነ ጥበብ ኢንዱስትሪውን የተሻለ ቦታ ላይ ያደርሰዋል ትያለሽ እንደ ሙያተኛ ከኛ በጣም ብዙ ነገር ይጠበቃል አሁን ያነሳናቸው ነገሮች እንዳሉ ሆኖ ብዙ መቅረፍ ያለብን ነገር አለ መጀመሪያ ከራስ ነው የሚጀምረው ሁሉም እኔ ማነኝ ምን ያደረኩ ነው የቱ ጋር ቆምኩት ምን ላይ ነው ቆምኩት ምን ያደረኩ ነው ብለን ማሰብ ምን ጀምር ከሆነ ነገሮችን ማስተካከል ለኛ በጣም ቀላል ነው አይ ለምን በቃ እኔ ምንም የጎደለብኝ ነገር የለም እዛ ጋር ያለው ነገር እንደፈለገ ይሁን ብለን ምን ይል ከሆነ አሁን ካለንበትም የበለጠ አሽቆልቆልን ነው ምን እንደዛ የሚሰማኝ ስለዚህ እያንዳንዳችሁ የራሳችሁ የቤት ስራ አለበት አዎ ምን እንደዛ ነው ማስበው ቁራኛዬን በመስራቴ ዛሬ ላይ ሳይሆን ገና መጀመሪያ ከካስቲንግ ጀምሮ እኔ በጣም በቃ ተሰርቶ ወጥቶ ህዝብ ፊት እስከሚደርስ ድረስ የነበረኝ ነገር ማመን ያለብኝ በቃ ምክንያቱም በህይወቴ ለየት ብሎ ከገጠመኝ ነገር አንዱ የቁራኛዬ ስክሪፕት ነው አለ እንደዚህ አይነት ስራ ራስዎ እሰራለሁ ብዬ መቼ ማስብ ያለቀ ስለዚህ የኔ የቁራኛዬ ነገር የጀመረኝ ህዝብ ፊት ከመውጣቱ በፊት ነው
አሁን ላይ ምን ይስማሻል? እኔ እንጃ ከዚህ በኋላ ራሱ ሌላ ፊልም ባልሰራ ራሱ ቅሬታ የሚሰማኝ አይመስለኝም እነቱን ነው የምናገረው። እኔ በጣም ደስተኛ ነኝ። ቁራኛዬ ሁሌ ተሸለመ በተባለ ቁጥር ስለ ቁራኛዬ በተነሳ ቁጥር እኔ በጣም ነው ደስ የሚለኝ። ምክንያቱም እዛ ፊልም ላይ አሁን እነ ዘርሻ ተሸልመዋል እነ ምስር ተሸልመዋል ብዙ ቦታውን ኢንቫይት ተደርጎ ዘርሽ ሁለት ቦታ ደርሶ መጥቷል። ካናዳ ይሄዳል። አሁን በቀደም አሜሪካን ሀገር ደርሶ መጥቷል። ከዛ በፊት ደግሞ ማጊ ማለት ዶክተር ሞገስ ታፈሰ የቁራኛዬ ፊልም ጻፊና ዳይሬክተር ነው አሜሪካን ሀገር ለብቻው ኢንቫይት ተደርጎ ሄዶ የስድስት ስቴት ውስጥ አሳይቶ ነው የመጣውና እዛ ስድስት ስቴት እንትን ላይ ሲማ ቤቶች ላይ የኔ የዘውዲቱ ፎቶግራፍ ነበር የተመረጠው እንዲለቀቅ ማለት ነው። ስለዚህ በጣም ትልቅ ኢሜጅ ነው ያለኝ እኔ። ገብተሻል? እኔ አሁን አሜሪካ ስለሄድኩ ስላልኩኝ አይደለም፣ ዋንጫ በግሌ ስላልያዝኩኝ አይደለም። እኔ አለሁ በቃ፣ ዘውዲቱ እስካለች ድረስ እኔ አለሁ በቃ። አሁን እኔ ዓለምን ዞሬያለሁ፣ ታውቂያለሁ። በእሷ በጣም ትልቅ ነገር ነው ያገኘሁት እና እንደዚህ አይነት ደግሞ ሀገራዊ ስራ መቼም የማይወድቅ ስራ፣ በተለይ ደግሞ ስለ ዘውዲቱ ማንም ሰው እንደዚህ ዘክሯት አያውቅም ማለት ብል ድፍረት አይሆንብኝም። ስለ ዘውዲቱ ብዙ የተወራ ነገር የለም። ስለ ዘውዲቱ ብዙ ጊዜ እናገራለሁ ይሄንን ነገር፣ የመሪዎች ፎቶ በፊት የነበሩ የእናጼ ምኒልክ፣ የእናጼ ቴዎድሮስ፣ የእቴጌ ጣይቱ፣ የኃይለ ሥላሴ ፎቶግራፍ ተደርድሮ ከዛ የመንግስቱ ኃይለማርያም ይቀጥላል፣ የመለስ ዜናዊ እያለ እያለ አለ። ዘውዲቱ ግን የለችም። እና ዘውዲቱ የገዛችው ለዘጠኝ ዓመት ነው። ዘጠኝ ዓመት ስትገዛ ግን የጸጥታ ዘመን ነበር የሚባለው የእሷ ዘመን። ምክንያቱም እንዳልኩሽ ነው፣ በጣም ለስላሳና ሃይማኖተኛ ሰው፣ እግዚአብሔርን የምትፈራ እንደዚህ የታይታ ነገር የማትወድ ዝም ያለች ንግስት ነበረች። እና ጊዜዋም ዝም ያለ ነበርና የጸጥታ ዘመን ነበር የሚባለው እሷ። ስለዚህ እችን ልጅት ያለችን ንግስት እኔ ለመጀመሪያ ጊዜ በፊልም ደረጃ ተሰርታ በእኔ ተሰርታ ዘውዲቱ ስሟ በእኔ ተነስቶ እንደዚህ ዓለም አቀፍ እይታ ውስጥ መግባት ቀላል ነገር አይደለም። ስለዚህ እኔ በጣም ደስ የሚለኝ በጣም ብዙ ሴቶች ኦዲሽን ወስደና ቢያንስ ትንሽ እንኳን የምትቀራረብ ብሎ በቃ የመጨረሻ ምርጫ ተብሎ እንዳጋጣሚ ነው አንድ ጓደኛዬ ይያለኝ ሄድኩኝ። የዛለት ስክሪፕት የሰጠኝ በቃ የዛምታን ስክሪፕት የሰጠኝ በሶስተኛው ቀን ተዋዋልኩኝ ምናምን። ጥር ላይ ነበር ሌሎቹ ሬርስ የጀመሩት ካስቲንጉ ያለቀው ምናምን። እሷ አልተገኘችም ነበር። ግንቦት ላይ እኔን አገኙኝ። ሰኔ ላይ ሙቭ ተደረገ ማለት ነው ወደ አንኮቨር። እና እዛ ራሱ ሲሄድ አንኮቨር ላይ ዘውዲቱ በጣም በቃ እንደማምለክ ነው ህዝቡ በጣም የሚወዳት አጥሚልክ ነው እንደዛው። እና እኔ ወደ ሄሬዲቲ ማለሽ ከሷ ጋር ምንም ይሉኛል። እና እንደውም እዛ ገብቼ የአጼ ምኒልክ ቤተ መንግስት ውስጥ ብዙ ፎቶግራፎች አሉ። የልጅነቷ ሁላ ፎቶግራፍ አለና እንደውም አሁን ካለውበት ይልቅ የልጅነቷ ፎቶግራፍ ከልጅነቴ ፎቶግራፍ ጋር ይመሳሰላል። እና በጣም የደነገጥኩት ማጊ፣ በዚህ አጋጣሚ በጣም ነው የማመሰግነው። ሁሌም ነው የማመሰግነው፣ ወደፊትም ነው የማመሰግነው። ምክንያቱም ዘመን ማሽራው ስራ ላይ አሳትፎኛል። ሁሉ ጊዜ ሲሜ ይነሳል። ቁራኛዬ ከተባለ ንግስት ዘውዲቱን ማነች የሰራችው? ፍሬሂወት ከልኪሌው ትባላለች። ስለዚህ ልክ እንደ ንግስት ዘውዲቱ ስሜ ሁሌ ያለ ማለት ነው በዚህ ስራ ላይ። እና ሳላመሰግነው አላልፍም። ለካስቲንጉ ተጨንቋል፣ ለስራው ተጨንቋል። እያንዳንዱ ነገር ቦታው ላይ ነው። ምንም ይሄ በሌላ እንትን የተሰራ ነገር የለውም። የአንኮበሩ አንኮበር ነው፣ የደብረ ብርሃኑ ደብረ ብርሃን ነው፣ የእንጦጦ እንጦጦ ነው፣ የደብረ ሲናው ደብረ ሲና ነው። ሁሉም ቦታው ላይ ነው የተሰራ። በጣም ዋጋ ከፍሎበታል። እንግዲህ እግዚአብሔር መልሱን እየሰጠው ነው። እኔ በጣም ደስተኛ ነኝ። የሚመጣ ፊድባክ አለ አሁን የሚሰጥሽ አስተያየት ላንቺ? አሁን እንግዲህ በተለያዩ ስቴቶች ዞረው ምን ሲሉ እንደው ብለው ያናገሩሻል? የተለየ አስተያየት መጥቶልሻል ማለት? በዚህ ካራክተሩ አድናቆትና በቁራኛዬ? አዎ፣ ከስቴት ከምናምን እስካሁን አልተደወለልኝም። በእርግጥ እዚሁ ግን አገር ውስጥ በጣም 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 እና አሁን ብዙ ሰዎች ሁሉ መንገድ ላይ ያዩኝና የሆነ እንትን ቀይር ይላል ነገር እዛ ላይ ያው የንግስ ነው ልብስ አለ ዘውዱ አለ ምናምን አለ ቅዝቅዝ ያለች ናት እንደነገርኩሽ ምናምንና አይተውኝ ሁላ እሷ ናት አይሉም። በአብዛኛው አያውቁኝም እንደው ማለት ይችላሉ። ግን እንዴ ምናምን ብለው ሌላ ሰው እንደዚህ ጠቆም ተከ እንዴ ይላሉ። በቃ ከዛ በኋላ ይቀጥላሉ ማለት ነው። አሁን ላይ ግን ፌስቡክ ላይ ምናምን እኔ ብዙ እንትን አላለም ነበር። ግን አሁን ከዋንጫም እንትን ካለም በኋላ ምናምን ያሉኝም ፎቶዎች ፕሮፋይል ላይ አድርጌ ምናምን በጣም ያው ብዙ ሰው የራሱን አስተያየት የተሰማውን አድናቆቱንም ያው ይቸረኛል። እንግዲህ በጣም ደስ ይላል። ማህበረሰቡ ገጸ ባህሪያቶችን ወደ ግል ያንን ወደ ሰራው ተዋናይ የማምጣቱ ነገር አለ። እኩይ ገጸ ባህሪ ወክሎን የሰራ ተዋናይ አንተ እኩይ ነህ
ብሎ የማለት ሰናይ ገጸ ባህሪያትን ወክሎ የሰራው በቃ አንተ እኮ መላእክት ነህ የማለት ነገር እንግዲህ የተለያዩ ግብረ መልሶች አሉ። በተሰጣው ዶሴ ላይ በሰራሹ የገጠመሽ ነገር አለና ምንድን ነበር የሰራሹ? ምንድን ነው የገጠመሽ? እስቲ አዎ የተዘጋው ዶሴ እንግዲህ ከዚህ በፊት የተፈጸሙ ወንጀለኛ ወንጀሎች ትክክለኛ የተፈጠሩ ተደርገው ያለፉ በህግ አግባብነት ያለው ቅጣታቸውን ከተበየነባቸው በኋላ አሁን ለህዝቡ ማስተማሪያ ሆኖ እየተሰራ ያለ ነገር ነው። እና ያው ተደወለልኝና ሄድኩኝ። አስቴር እንግዲህ እንደዚህ እንደዚህ ካራክተሯ እንደዚህ ናት፣ እንደጠንቋይ ነገር ናት፣ እንደዚህ ናት፣ እንደዚህ ናት ምናምን ብላ አስረዳችኝና ትሰራታለሽ አለችኝ ማለት ነው። ስትለኝ እኔ ካንዳንድ ምንም ነገር ወደ ግራም ወደ ቀኝ ማለሰኩኝ ይሻልኳት እና እርግጠኛ ነኝ ገርሟታል። አላቅም ለሌላ ሰው ሰጣ ሰውን ቢብሏት ይሁን እሱን ኢንፎርሜሽን የለኝም ስለውነት እኮ እሺ ብዬ ተቀበልኩኝ ማለት ነው። ያን ስክሪፕት ተቀብዬ ሳነበው ያው እንደ ስክሪፕት አይደለም የተዘጋው ዶሴ አጻጻፉ እንደዚህ በከምናባችን እንደምናመጣው ታሪክ አይደለም። ያው እንደ ፍርድ ቤት ትዕዛዝ ነው ጽሑፉ ራሱ ሳነበው እንዴ እርግጠኛ ነሽ እዚህ አዲስ አበባ ውስጥ ነው ነገር የተከናወነው አልኳት። አዎ የት ነው ጫርቆስ ምናምን ምንም መነሻው ታሪኩ የሲዲዮ ጫርቆስ ውስጥ ነው እንዴ እዚሁ አልኩኝ። በጣም እየደነገጥኩት በቃ እና ከዛ በኋላ ልቤ መታጠቀልሽ እንዴ እንደዚህ ማለት ሰው አለ እንዴ ግን በቃ እሰራዋለሁ አልኩኝ። ይሄ የመጣው ነገር ይባ ይሄ ህዝብ ማወቅ አለበት እዚህ ሀገራችን ላይ ምን እየተሰራ እንዳለ ህዝቡ ማወቅ አለበት እሰራዋለሁ በቃ ፈልገ እና እሰራዋለሁ አልኳት። ያስቴ ሰራለሽ አሁንሽ ተጀመረ። ክረምት ላይ ነበር የጀመርነው የምንሰራበት ቦታ በጣም የተለየ ወጣ ብለን ነው የምንሰራው። እንደዚህ ዳገት ምናምን ያው የጠንቋዋ የምታጭደው የምትቆፍረው ምናምን ነገር እሱ ያለበት ሎኬሽን ተመርጦ ነው የምንሰራው እና በጣም ሩቅ ቦታ ነው። ተጀመረ ክረምት ነው ምናምን ያው ስራው ተሰራ። ስራው እየተሰራ ራሱ እያለ ሜካፕ አርቲስት ሰለሞን ይባላል በወቅቱ የነበረ ልክ የሆነ ሲን ሰርተን እንደጨረስን መጣና ፍሬ አለኝ። አቤት አልኩ። ከዚህ በፊት ጥንቆላ ሰርተሽ ታውቂያለሽ ማለት ስለ በኑሮሽ አለኝ። እንደ አሁን ምን ለማለት ፈልገን ቢያንስ ካድመሽ አለኝ። እንደ አንተ ሰው ምትለው እንደ ምን ጉድ ነሽ አንቺ ምናምን አለኝ። በቃና አይ በቃ ተሳክቶልኛል ማለት ነው ይሄ ነገር አልኩኝ ማለት ማሳመን ከቻልኩኝ አጠገብ ያሉትን ሰዎች ማለት ሰው ወደ ቢያምናል ማለት ነው። አልኩኝ። ግን እዚህ ጋር ወደ ሌላ ማለትሽ በፊት አንዳንድ ጊዜ ገጸ ባህሪያቶች ወክላችሁ ምትጫወቱት ገጸ ባህሪያት ስታስቡ በአካባቢያችሁ ያለውን ምናምን ትፈልጋላችሁ አይደለ? ያንዴ እብድ ካራክተር ከተሰጠሽ እብድ ምን አይነት ባህሪ ያሳያል? ያንዲት ምናምን ያ በእውነታው ዓለም ያሉትን የመፈለግ ነገር አለ። ስለዚህ ለጠንቋያ ሴት በምናብሽ ያለውን ብቻ ነው በተለያየ አጋጣሚዎች ስትሰሚ ወይ ስታይ የነበረው ነው ወይስ በአካባቢሽ ያለ ሰው ለማጥናት ገጸ ባህሪውን ጥረት አድርገሽ ነበር? እኔ እውነቱን ለመናገር ምንም ገጸ ባህሪውን ለማጥናት ያደረኩት ጥረት የለም። ግን አንድ ጊዜ የሆነ ሲዲ ነው የታምራት ምናምን ተብሎ የሆነ ሲዲ ነገር ነበረ እና ያንጓለለ እዛ ላይ ያየሁት ነገር አለ። የሰዎቹ አቀማመጣቸው የሚለብሱት እንዲህ ምናምን እንቅስቃሴያቸው ምናምን ከዛ ደግሞ ሲወራ ትሰሚያለሽ። ከዛ ደግሞ አንዴ የሆነ የሞተ ልጅ ነበረ ዘሪሁን የሚባል በተሆን ሲል የሞተ ልጅ ዘሪሁን አላውቅም ስሙን እርግጠኛ አይደለሁም ይቅርታ አድርጉልኝ ጠንቋይ ሆኖ ሰርቶ ነበረ እና እዛ ላይ ያሉ ካዳሚዎቹ ምናምን ምናምን አይቻለሁ። የቲቪ ተከታታይ ድራማ ሰር መባት ይመስላል ነገር ገመና ላይ የተወሰነች ነገር አይቻለሁ። ከዛ ደግሞ የምትሰኙ ነገር አለ ምናምን ነገር አለ እሱን ነው በቃ ውስጤ። ከዛ ደግሞ ከስክሪፕቱ ጋር ከዛ አስቴርም እንደዚህ ነው ማድረግ ያለብሽ እንዲህ ነው ትለኛለች። እሷ የምትለኝንም ነገር እየሰማሁ በቃ በራሴ አዎ በየቀኑ በራሴ እንትን እያልኳት እያሻሻልኳት በሶስት ክፍል ነው ያለቀው ቀረጻው። በጣም ከሀያ ቀን በላይ ነው የፈጀብን። በቃ በየቀኑ ስለ ሴትዮዋ ነገር ነው በቃ ማብሰለስለው። ከዛ ከስራው ስወጣ ነው ምን አይነት ሴትዮ ናት ብዬ እንደገና ደግሞ ሌላ ጭንቀት ውስጥ እገባለሁ። ስራዬን ቀረጻዬን ከጨረስኩኝ በኋላ እንዴት ነው ግን እዚህ ነገር ውስጥ እንዴት ነው ግን እንዴት ሰው እንዴት ዝም አለ? በቃ ማለት ይህን ያህል ዓመት ከአስር ዓመት በላይ ነው እንደዚህ ያደረገችው እና ከአስር ዓመት በላይ እንዴት ነው ሰው የተጨበረበረላት? በቃ ትገበ እንደውም አሁን አስቴር ስት ነገር እሷ ከሰራቸው ተሻለች 25% ይሄ የተሰራው ምክንያቱም አይፈቅዱም ከዛ በላይ ማህበረሰቡ መጨነቅ ስለሌለበት የሚባል ጉዳይ አለ። እና 25% ነው ምን ነው ያልኩት በቃ እና እንደዚህ አይነት ነገር አለ። እሱን ስራ በቃ ሰራው። ክፋቱ ደግሞ ምን ነው መሰለሽ አንዱ ክፍል ተላልፎ እኔ ሁለተኛው ላይ እየተቀረጽኩኝ ነው እና እወጣለሁ እገባለሁ። ሁለተኛው ተላልፎ ደግሞ ለሶስተኛው እኔ ዝግጅት ላይ እወጣለሁ እገባለሁ። እና አንድ ጊዜ አንዱ ቀጥታ ነው የመጣው
ከጓደኛዬ ጋር ሃይራቀበኝ ጋር ማለት ነው። እንዴ መኪናው ያስከረከረ መጥቶ አጠገቤ ታርጎሰ ወይ ቢየ ነው ደዳሩጥ ማለት እኔ ገብቼበት ነው መሰለኝ። ከዛ እንደዚህ ብለ አለ። ከዛ እኔ እንደውም አልመሰለኝ ምንድነው ስም ራይል ትባላለሽ ቆይ ወይኔ ፈሪ በቃ ያው የሰሞኑ ጉዳይሽ እኮ ነው ምናምን ነገር አልችል። ከዛ እሷ ራሷ እንዳትመጪ እኛ ሰፈር እንዳትመጪ ካገኘና ዘንገላታለን እያለች ነው ሁላ ብላኛለች። በጣም ብዙ ሰው መንገድ ላይ ሲል በቃ አንቺም በትክክል ጠንቋይ የሚመስላቸው ሰዎች አሉ የመሰልኳቸው በስርዓት ስራዬ በቃ ጠንቋይ እና ጓደኞቼ ሁላ ኧረ ትወና ነው እሷ እኮ እንዲናት እያሉ ያሳመኑልኝ ሰዎች ሁላ ነበሩ። ትወና እሷ እኮ ተዋናይ ነች አታውቋትም እንደዚህ ብትል በቃ በጣም ብዙ ሰው እና ከባድ ጊዜ ነበር ለኔ ያ ጊዜ ማለት ነው። ግን ተጠቅመናል ምክንያቱም በፊት ብዙ ስራዎችን ሰርቼ ሰው እይታ ውስጥ ሳልገባ በሶስት ሳምንት ስራ በጣም ነሽ ጋር ኢቭን እንደውም ካልቼስ በሱ ተደውሎልኛል ከውጪ የእውነት የምስ በትክክል ኢትዮጵያ ውስጥ እንደዚህ አይነት ስራ ተሰርቶ ነው ወይ የሰራሽው ተብሎ በጣም ከብዙ ሀገር ነው የተደወለልኝ የሚያምሽ ማለት ነው። ስለዚህ የጠንቋይ ካራክተር ተዋጥቶልኛል ነው እንደዛ ልበለው መሰለኝ። ስለዚህ አሁን ሌላ የጠንቋይ ካራክተር ገጸ ባህሪ ስክሪፕት ቢመጣልሽ ትሰራለሽ? አይ አይመስለኝም። ለምን? አይ ይበቃል። ያው እንዳልኩሽ ላይ ቅድሙ ነገር ሊመጣ ነው። ተጽዕኖ ነው ወይስ ታይፕ ካራክተር የሚሆነው? አዎ እዛ ውስጥ እንድትቀሪ ያርግሻል። እየተቀበልሽ ስትመጪ ደግሞ ትገቢበትና እንዴ በቃ ስራ አይደለም ምናምን ብለሽ ትለምጂዋለሽ። ስትለምጂ ደግሞ አንቺ ምንም አትከራከሪም። ያው እንዳልኩሽ እንደቆማል አልሰራም ብለሽ እንደተውሽው ማለት ነው። ገጸ ባህሪያቶች ምን ያህል ውስጥሽ ይቀራሉ? ከግል ህይወትሽ ጋር አንዳንዴ ይምታቱብሻል? እንደዚህ ፈተነሽ ስራለ? አይ ያን ያህል እንኳን እንደዛ አልገጠመኝም። ጨርሱን ልቀርበሽ ውጥጥ ወደ ራስሽ ወደ ፍርዬ ትመለሻለሽ? አዎ በቃ ሰርቼስ ጨርስ እንደዛ ነው። እንደዚህ ስቲም እንደሳብሽ ቆራኝኝ ተሰራ የዳ ፕሮዳክሽን ማናጀራችን አለ ኮኬት ነው የምንለው ስሙ ለኛቸው ነው ምናልባት ይችላልላችሁ። እና ሰርቼ ጨርሼ ምን የመጨረሻ ወርጄ ማለት ነው ከመቃ ጨርሼ ወርጄ ሳወራ ቀስ ያልኩኝ ነው ማወራው። ከዛ ፈሬ ያለ አቤት አልኩኝ። አረ ከዘውዲቱ ውጪ እንደው አስተውሽ ከሱ እሷን ነበር መተው ማልችለው። ልክ ሰርቻት ከወጣው በኋላ ሁሉ አረማመዴው ላሳይቀፍ በቃ እንዲቆንን ለነገር ያረጋኛል ምናምን ስናገር ቀስ ብዬ ወደ ነገር እንደዚህ እሷ በጣም ምክንያቱም አንዶ ምናምን ነው አንኮበር ከርም የመጣውት እንግዲህ ከሷ ውስጥ ይልቅ እንደው መውጣት ያቀፈ ከዘውዲቱ በኋላ ሲጀመር ባህሪ አይደለም ለኔ እንደዚህ ዝም ያልኩ ነገር አይደለውኝም። እሷ ደግሞ ቅዝቅዝ ርግት ያለች ናት። በቃ እሷ እንደዚህ ላይ ነበር እሱ አረ ወጭ ጨርስ አቀረጽ አቋልቋል ፈሪ ነይ ወደ አንቺ ተመለሽ ምናምን ላይ ነበር። ስለ ግላዊ ህይወትሽ ስለ ቤተሰብ እናንሳ። ግልጽ ነኝ ነገሮችን አላልፍም። ያየ የሆነ ስህተትም ካየው ምንም ነገር ካየው ወዲያው እናገራለሁ ወዲያው እቆጣለሁ። ከዛ በኋላ ግን አልደግሞ ማህበራዊ ኑሮዬ ጥሩ ነው የእውነት ጥሩ ነው። ከሰው ጋር መግባባት አይቸግረኝም እግባባለሁ። ከሰው ጋር መግባባት ሳይሆን የሚቸግረኝ እኔ ከሰው ጋር መለያየታችን ከተግባባዎች ከተላሙች ምናምን አንተሽ መኖር ከጀመርኩኝ በኋላ ከሰው ጋር መለያየት ነው ማለት ነው እንጂ በጣም ተግባቢ ነኝ። እና በአብዛኛው እንደውም የድሬዳዋ ልጅ ነሽ የሚሉኝ አሉ። እንደዚህ ማለት ብዙ መግባባት ካለብኝ ማውራት ወዳለብኝ ነገር ነው እንትን የምለው። እኔ ከሰው ጋር ለመቀራረብ ምንም ክራይቴሪያ የለኝም። ስለዚህ የሆነ ቦታ ለምሳሌ ሆነ እኔ እና አንቺ የሆነ ስራ ማስታወቂያ ቦታ ላይ ብንገናኝ ገቡ እንዴ አሉ እንዴ ምናምን ነው ብዬ ወሬ ልጀምር ይችላል። አንቺ ምንም ባትይኝ በቃ የሄድኩት እዛ ጋር የሆነ ቫካንስ ሲወጡ እንትን ለምን ሄድኩት ሌላ ምንም ይሹ የለኝም። እንደዚህ በቃ እና ከሰው ጋር ለመግባባት ብዙ አልቸገርም። ወረፋ ቦታ ሄደሽ ምናምን ተጨቃጨቅሽ ታውቂያለሽ? ታክሲ ላይ ሊሆን ይችላል፣ መብራት ውሃ ሊሆን ይችላል፣ የተለያየ ቦታ ላይ እንዴ ብለሽ ተናግረሽ ታውቂያለሽ? ወይ ልናገር እችላለሁ ልናገር እችላለሁ ማለት ታዋቂ ነኝ እኔ አርቲስት ነኝ እኔ እንደዚህ ነኝ የሚዲያ ሰው ነኝ ምናምን ብዬ ራስሽን የምትቆጠቢባቸው ወይም የሆነ ማታረጊያቸው ነገሮች ሊኖሩ ይችላሉ። ግን አንዳንዴ ስሜታዊ የምትሆኝበት ነገር አለ ማለት በጣም እንደዚህ ጥንቅቅ ምናምን እኔ እንደሱ አይደለሁም። አይ እኔ እንደሱ አይደለሁም መሆንም አልፈልግም። እውነቱን ለመናገር አርቲስት ነኝና እኔ የሚዲያ ሰው ነኝና እንደዚህ የተለየ ቦታ ይሰጠኝ እንደዚህ ልሁን ምናምን አልልምም። በተቻለ መጠን ግን በአግባቡ በሄድኩበት ቦታ ላይ ግን በአግባቡ መስተናገድ እፈልጋለሁ። በአግባቡ መስተናገድ እፈልጋለሁ። ግን ይሄ ከስራዬ ጋር ተያይዞ ሳይሆን
ያ የሄድኩበት ተቋም መስራት እንዳለበት እንደማንኛውም ሰው መሰለፍ ካለብኝ ተሰልፈኝ ጠብቄ ምን ብዬ መሰናገድ ፈልጋለሁ። ቲያትሮች የሰራሻቸው ቲያትሮች አሉ እና አንዳንዴ ከቲያትር ወደ ፊልም ስትመጪና ከፊልም ወደ ቲያትር ስትሄጂ ይመጣሉ። በጣም ያ ነገር አንቺ ላይ ተጽዕኖ ፈጥሯል? ያው ቲያትር ላይ በጣም ጆሽ እንታወል ምክንያቱም አዳራሽ ውስጥ ያለ ሰው ሰምቶ መውጣት አለበት አንቺ የምትይው ነገር እና እኔ ድምጽ ደግሞ እንደ በቃ እንትን ነው ኃይል አለኝ በጣም ጮኬ ነው ማውራ ምናምን እና ፊልም ላይ ሲሄድ ሁሌ የምትቸገርበት ቦታ ይሄን ፊልም ላይ የሚሆን የቴሌቪዥን ስራ ላይ የሚሆን ድምጽሽ ቀንሽ ነው ይሄን የቲያትር ድምጽሽን እባላለሁ። የምልሰት የሚባል ድራማ የተስፋዬ ማሞ ድራማ ላይ ከተሽኮነ አንድ ሁለት ክፍል ላይ ሰርቻለሁ እና እዛ ላይ በቃ ባለቤቱ ይወዳል እና አይደለ እሷ ሲጀመር ለመጀመሪያ ጊዜ የዛን ቀን ተገናኘን ከዛ ጀሰርቺስ ጨርስ የት ነበር ሻልቺ እዚሁ አዲስ አበባ እንዴት አይቻላቅ ምንም ነገር ላይ አይቻላቅ ማለት ምንም ከምንም ግሩፕ ጋር አይቻላቅ ማለት አሁን እንግዲህ ያው አለ መከታጠብ ነው ምናምን የሄድኩት ለአንድ ሲ ለሁለት ሲ ነው የሄድኩት እና ያቺ የሄድኩባት ሲቲዩ ግን የታሪኩን እንታራመድ ሲቲዩ ናት ድምጽሽን ቀንሺ ቀንሺ በቃ ይሄ ሙቪ ነው ቀንሺ በቃ በሄድኩበት የምትቸገርበት ጉዳይ ይሄ ነው በቃ የቲያትር ድምጽሽን ወደዚህ የማምጣት ነገር ማለት ነው። ቲያትር ላይ ቤት ያደረ ያኒ በቃ ማለት ያው ቢት ኢዚ ነው አወራርሽ ማለት ያው አሁን እኛ እንደምናወራው መሆን ያለበት እኔ ግን እዛ በለመድኩት ማለት ነው እዛ ያለ ሰው የመስማት አለበት በሚባለው ድምጽ የሞረውረው ግን አሁን የተስተካከልኩኝ ነው በለምድ። ቲያትር ወይስ ፊልም መስራት ነው ደስ የሚልሽ? ወይኔ ቲያትር ነው የምወደው። ዳያሎግ እንኳን ባይኖረኝ ኮረሶኝ ግን ያንዴ ምልፍ ወደዚህ ምልፍ በቢሉኝ እኔ እሱን ነው የምወደው። ወነፊን ነው መልክሽ ግን ቲያትር እንደመወደዴ የሙሉ ሰዓት ስራ እስካሁን አልገጠመኝም ግን አሁን ባለፈው የአድዋ ክብረ በዓል ላይ የነ ሚካኤል ሚሊዮን አርቲስት ሚካኤል ሚሊዮንና አርቲስት ማዛ ተከለ የሁለቱ ጽሁፍና ዝግጅት የሆነ ስራ ባለፈው አመት ጣይቱ ሆቴል ግቢ ውስጥ ነበር የሰራ ነው ዘንድሮ ግን ብሔራዊ ቲያትር መድረኩ ተቀዶልን እዛ ጋር አመሰግናለሁ ለብሔራዊ ቲያትር ተቀዶልን ብሔራዊ ቲያትር ላይ ያሳየ ነው ለሙሉ ቲያትር ነው በጣም ትልቅ አንጋፋ አርቲስቶች ነበሩበት እነ ፈሪ አለሙነሽ መልስ ለጋስ እነ ሰለሞን ፈለቀ የማ ምን ነበር ያብይ ዘርጋው ደራሲ ማለት ነው እነሱና ወጣት ተዋናዮች እነ ዳንኤልና ምን እነ የማታ ይሳተፉበት እዛ ላይ ከመሪ ካራክተሯ ማዛ ታከለነች ከሷ ቀጥሎ እንደ መሪ ካራክተር ነበርኩኝና ደስ የምትል ገጸ ባህሪ ነበረች እና ጥሩ ሰርቻለሁ እሱ ላይ ጥሩ ቦታም ሰጥተውኛል። ሌላ ደግሞ አሁን የራይት ሾው በመተዘጋጀው የአዲያም ሰገድም ይባል ቲያትር እዛ ላይም እንዲሁ ቲያትር ከመወደድ የተነሳ አጃቢ ሆኜ ገብቻለሁ እየሰራሁኝ ነው። አህ ፌራዊ አሁን ዝግሮ ነው በዚህ በኮሮና ቫይረስ ምክንያት ዝግሮ ነው ነው ሪሰርችን የቆመው አርብ ለታ የመጨረሻ ግምገማችን ነበረ። እንግዲህ እንደ እግዚአብሔር ፈቃድ ስራ ስንጀምር ያው ተገምግሞ የመጨረሻ እድሉን ከሰጠን እሱ ላይም ጋብዛቸዋለሁ። ምን ያክል ነው ተሰራሽ? ወይ ፊልም ላይ ነበር ብዙ ይመስለኛል ማለት የተወሰነች የተወሰነች ሲን የሰራውባቸው ማለት ነው። ተተላለፈሽ ምትወና ሲን እየሰራሽ አሁን በፊት ሌላ ስራ ነበር ከሌላ ስራ ጋር ነበር እየሰራው አሁን ግን እንግዲህ ወይ ይጥለኝ ወይ ይጥሏል ወይ ይጥቀለኝ እየመጣቻለሁ ወደዚህ እንግዲህ ያው እየሞከርኩ ነው። እንዴት ማለት ነው? ወይ ይጥለኛል ወይ ይጥለዋለሁ አብራሪልኝ። ወይ ይጥለኛል ወይ ይጥለዋለሁ ምንድነው? ከዚህ በፊትም እንደዚህ በጣም ጀምሬ ማለት እነ ከረም ደጀኔ እነ ትክስት ግርማን ያን ሳፎርክ እነ ዳንኤል ተገኝ ምናምን ከነሱ ጋር አንድ ቦታ ነበር አብረን ነበር የመጣ ነው። በቃ ይብቅ የሚለው ነገሮች ይሉ 95 ጀምሮ እስከ 99 ድረስ እስከ 2000 ድረስ ከነሱ ጋር በደንብ እነሱ የመጡበት ዘመን ላይ እኔም ነበርኩኝ ሳራ ነበር ከነፍቃሉ ከበደ ከነካሊ ወለልኝ ምናምን ከዛ መሃል ላይ እኔ ወደ ራሴ ስራ መጣሁኝና ትንሽ አንድ 5 አመት ብሬክ አረኩኝ ማለት ነው። ሌላ ስራ ነበርኝ ግን ስራ ምሰራው የመተዳደሪያ ማለት ነው የኑሮዬ። ከዛ አንድ 5 አመት ብሬክ አረኩኝና አልቻልኩኝ። ይሄ ነው ፍቅሩን ያላስቻልሽ? አዎ አዎ ማለት መስራት እችላለሁኝ ፍቅሩ አለ ውስጤ እዛ ጋር በሚሰራው ነገርም በማገኘው ገንዘብም አረካው ደስተኛም አይደለም ሁሌ ጭንቅላቴ ጥያቄ ምልክት ውስጥ ነው ያለው። በቃ መቼ ነው እዚህ ነገር ላይ መቼ ነው እንትንም ሆነው በቃ እዛ ነገር ላይ መገኘት አለብኝ
እዚ እኔ የተፈጠርኩት ለዚ ነው ይያምናለሁ ራሴ እና መስራት አለብኝ ብዬ ያንን ድጋሚ ላላየው እቅፍ አርጌት ቼ ከዚ በኋላ ላንዲና ለምጽፋ ጊዜ ልሞክረው ይመጣው በቃ ወይ ይጥለኛል ወይ ጥሏል አልኩሽ ለዛ ወይ አሸንፍ ይወጣል በዚህ ስራ ወይ ደግሞ ወደ ኋላ ይመልሰኛል ብዬ ነው የመጣሁት 2005 ላይ አቆሚ ማለት ልክ እንደጋጣሚ 2005 ላይ ይሄን ወስኝ እንደዚህ ብሔራዊ ቲያትር አጋጣሚ ቲያትረኞችንና የሰሱ ተማሪዎችን እንሰጥናለን ብሎ ማስታወቂያ አውጥቶ ነበር ይልኩኝ ተወዳደርኩኝ 400 ሰዎች ነበርን ከ400 ሰው 40 ሰው ወሰዱ 50 ሰው ወሰዱ 30 ላክቲንግ 20 ሰው ለስነ ጽሁፍ 2006 ላይ ማለት ነው ከዛ በዛው እዛ እየተማረን ምን ይያለለት ይብሩስራ እየተመረጥን ለቃቂውብሩ ተመረጥን ግይድ የሚባል ደግሞ የታፈረው ኃይሉ ነበር ለሷ አስራ ተመረጥኩ ምናምን አይ እዛው ሆኜ ፊልም ሰራው ወንድም ያቆም ከነ ታሪኩ ባባ ጋር ነው የሰራሁት ምናምን እንደዚህ አንዳንድ ይያልኩኝ ያው መጣው ማለት ነው ግይ ለተራው ማለት ነው በደንብ ይሻል እንደ እግዚአብሔር ፈቃድ ልጥለው ነው ማለት ነው አይ በጣም ደስ ጥለሹ በደንብ አሸነፈሹ ገነሽ አሁንም በጣም በብዙ ሰዎችሽ ቀደም ሲል ባነሳናቸው በደንብ ትታወቂያለሽ አንዳንዴ የቲፎዞ ነገርም ያለ ይመስለኛል አላውቅ የበለጠ እናንተ ሙያ ውስጥ ያላችሁ ይሄን ትገልጹ ትችላላችሁ አንድ ስራ ይሰራ በጣም ሲወራለት በተለይ ማህበራዊ ሚዲያው ሲያጉላው ይስማል ብዙ ስራ ይሰሩ ደግሞ አስተዋሻተው ራሳቸውን ለመናገር አይደፉ አዎ ገሸሽም አዎ ብዙ ጊዜ አሁን እንደዚህ ይሄ ኢንተርቪው ነገር ላይ ይሄ አንዳንድ አላርለ እንዲህ ፎንት ላይ የመሆን ነገሩ የለኝም ፎቶን ለመጠቀም እና ብዙ ጊዜ ይሄ ቀረጻም እቺን ካሜራም ወርዳት አክሽን ከት ላይ ነው እንደዛ ነው እንግዲህ እግዚአብሔር ይመስገን አሁን በፊት ተነበርኩበት ወይ ጥለዋለሁ ወይ ጥለኛል ብዬ ከመጣው በኋላ እግዚአብሔር ይመስገን በጣም ብዙ ሰዎች ሰርቻለሁ እግዚአብሔር ይመስገን ቁራኛም እንደምትል ቁራኛ ይሆናል የኛ ላይም እንግዲህ ተመርጨ ያው እየሰራው ነው እሱም ትልቅ ነገር ነው የማማ ቤት ላይ እየሰራው ነው እሱም ትልቅ ነገር ነው አሁን አልኩሽ ያጥፎቹ ደግሞ የሚታዩልን ከሆነ በሱም መመጣሉ ይያስባለሁ አሁን ከባድ ነገር ላይ ነው ያለ ነው ተቃውሞችን ትፍት መስጋት ስራ መስጋት እምነት ተቋም ላይ ተበተኑ መባል ምን ያህል ከባድ ነገር እንደሆነ ነገር ያሳያል ይሄን ነገር ይሰሩት ታድሮ አያሸንፍም ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe, Comment, Share በማድረግ ቤተሰብ ሁኑ እናመሰግናለን